ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን አላችሁ? ሰውትር በዚህ ሰዓት ወደ እናንተ የምናደርሰው አፍላገድማት የተሰኘው ሳምንታዊ መሰናዷችን ነው። ዛሬም እንደተለመደው በአፍላገድማት ፕሮግራማችን የተለያዩ መሰናዶችን ወደ እናንተ የምናደርስ ይሆናል። ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ፕሮግራሞቹን ያስተዋወቅናችሁ እኔ ተመስገን መንግስቴና ቤተልሔም አሻግሬ መጪዎቹን 40 ደቂቃ ያክል እናንተ ጋር ቆይታ የምናደርግ ነው የሚሆነው። እንደተለመደው ሁሉ ቀዳሚ የምናደርገው የመረጃ ሰዓታችን ይሆናል። እሱን ተከታትለን ዳግም ተመልሰን እንገናኛለን። አብራችሁን ቆዩ። ወደ አፍላገድማት የምጥን መረጃዎቻችን እናልፋለን። አብራችሁን ቆዩ። የኢትዮጵያ ልማት ባንክ ባለፈው አንድ ዓመት በዋና ዋና የሥራ ዘርፎች የተሻለ አፈጻጸም ማስመዝገቡ ተገለጸ። የባንኩ የአንድ ዓመት የእቅድ አፈጻጸም የተለያዩ ባለድርሻ አካላት በተገኙበትም ተገምግሟል። የኢትዮጵያ ልማት ባንክን ከኪሳራ ለማውጣትና ለሀገር ኢኮኖሚ ልማት የሚኖረውን ድርሻ ከፍ ለማድረግ በተሰሩ ስራዎች ለውጥ መምጣት መቻላቸው በመድረኩ ተገልጿል። የኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴና የመንግስት የልማት ድርጅቶች ይዞታና አስተዳደር በጋራ የልማት ድርጅቶችን የ2016 በጀት ዓመት የእቅድ አፈጻጸም ሪፖርት ገምግመዋል። የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው ሪፖርቱን ባቀረቡ ወቅት እንዳሉት ባንኩ በበርካታ የፋይናንስ መለኪያዎች ከእቅድ በላይ መፈጸም መቻሉን ገልጸዋል። የኢትዮጵያ ልማት ባንክ ባለፉት የሪፎርም ትግበራ ዓመታት በአማካይ በዓመት ከ40% በላይ እድገት ያስመዘገበ መምጣቱን በዚህ ወቅት ተገልጿል። የልማት ድርጅቶች በትርፋማነታቸው ላይ መሻሻል እያሳዩ የመጡ ቢሆንም በውጭ ገበያ ተወዳዳሪና ትርፋማ እንዲሆኑ በቴክኖሎጂ የታገዘ ምርት እንዲያመርቱ፣ የአመራር ብቃታቸውን እንዲያሻሽሉ፣ የገበያ ማስፋት ስራቸው እንዲሰሩ፣ የሀብትና የብድር አስተዳደር ውጤታማነት እንዲኖራቸው አስተዳደሩ በትኩረት እንደሚሰራ ነው የመንግስት የልማት ድርጅቶች ይዞታና አስተዳደር ዋና ዳይሬክተር አቶ ሀብታሙ ኃይለ ሚካኤል ያስታወቁት። የልማት ድርጅቶችን ለማጠናከር በተሰራው የድጋፍና ክትትል ስራ በኪሳራ ውስጥ የነበሩ አሁን ወደ ትርፋማነት ተሸጋግረው ለሀገር ኢኮኖሚ ከፍተኛ ድርሻ እያበረከቱ እንደሚገኙም ገልጸዋል። የኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ሰብሳቢ ፕሮፌሰር መሐመድ አብዶ እነዚህን የልማት ድርጅቶች በአሁኑ ሰዓት ከ1.7 ትሪሊየን ብር በላይ ፋይናንስ የሚያንቀሳቅሱ፣ ከ45 ቢሊየን ብር በላይ ገቢ የሚያመነጩና 8 ቢሊየን ብር ትርፍ የሚያስገኙ ጠንካራ ተቋም መሆን መቻላቸውን ገልጸዋል። ከመደበኛ ስራቸው ጎን ለጎንም የልማት ድርጅቶቹ የማህበራዊ ኃላፊነታቸውን ለመወጣት ከ604 ሚሊዮን ብር በላይ ድጋፍ ማድረግ የቻሉ መሆናቸውንም ሰብሳቢው ገልጸዋል። ሁሉም ድርጅቶች በመስክ ምልከታ የተሰጧቸውን አስተያየቶች እንደ ግብዓት ተጠቅመው ለውጦችን ማስመዝገባቸውንም ጠቁመዋል። በመጨረሻም የውይይቱ ተሳታፊዎች የኢትዮጵያ ልማት ባንክ መልካም አፈጻጸምና ለውጥ ለሀገር እድገት ከፍተኛ አስተዋጽኦ እንዳለው ያነሱት ተሳታፊዎቹ ባንኩ ያስመዘገባቸውን ስኬቶችና ልምዶች ለመውሰድ እንዲቻል በልማት ድርጅቶቹ መካከል የተሞክሮ ልውውጥ መርሃ ግብር እንዲዘጋጅ ጠይቀዋል። የኢትዮጵያ ልማት ባንክ የአርባ ምንጭ ዲስትሪክት ባለፉት 10 ወራት በዋና ዋና ስራዎች አበረታች ውጤት ማስመዝገቡን ስራ አስኪያጁ አቶ ዘሪሁን በቀለ ገለጹ። ዲስትሪክቱ አካባቢው ያለውን እምቅ የተፈጥሮ ሀብት ጥቅም ላይ እንዲውልና ደንበኞች የክልሉን ኢንቨስትመንት ለማስፋፋት በሚያስችሉ ዘርፎች እንዲሰማሩ በማድረግም ከፍተኛ ውጤት መመዝገቡንም ስራ አስኪያጁ ገልጸዋል። በተጨማሪም የተበላሸ ብድር ምጣኔውን ወደ ዜሮ በማውረድና የቦንድ ሽያጩን በማሳደግም ዲስትሪክቱ ከእቅድ በላይ መፈጸሙንም ጠቁመዋል። ክልሉ ያለውን ሰፊ የኢንቨስትመንት አማራጮች ወደ ውጤት ለመቀየር ባንኩ በከፍተኛ ሁኔታ ሀገራዊ ተልዕኮን የተወጣ እንደሚገኝ የገለጹት ደግሞ በደቡብ ኢትዮጵያ ክልላዊ መንግስት የጋሞ ዞን ኢንቨስትመንትና ኢንዱስትሪ መምሪያ ኃላፊ አቶ ሳሙኤል ግርማ ናቸው። እንደ ኃላፊው ገለጻ የዞኑ እድገትን በሚያፋጥኑና ትኩረት በሚያሻቸው ዘርፎች ላይ በትኩረት ተለይቶ በመሰራቱ ከፍተኛ ለውጥ እየተመዘገበ መሆኑንም ጠቁመዋል። ክልሉም ሆነ ዞኑ ካለው ሰፊ ሀብት አኳያ ገና የሚሰሩ ሰፊ ስራዎች እንደሚኖሩ ጠቁመው ባንኩና የዞኑ አስተዳደር በቅንጅት በመስራት ከዚህ የተሻለ ውጤት እንደሚያስመዘግቡም ገልጸዋል። የደቡብ ኢትዮጵያ ሕዝቦች ክልላዊ መንግስት የኢንዱስትሪ ቢሮ ኃላፊ ተወካይ አቶ ገለቱ ገነሞ በበኩላቸው የአርባ ምንጭ ከተማና አካባቢው ከቅርብ ጊዜ ወዲህ በሚሰሩ የመሰረተ ልማቶች ምቹነት ተፈጥሮ በለገሰችው እምቅና ያልተነካ ሀብትና ባለው ከፍተኛ የመልማት ፍላጎት
ሁሉንም ባለሀብቶች እየሳበች እንደምትገኝ ገልጸዋል። ከዚህም አኳያ ከባንኩ ጋር በጋራ በመስራት በኢንዱስትሪ በኢንቨስትመንትና በግብርናው ዘርፍ ከፍተኛ ውጤት ማምጣት የተቻለ ሲሆን ከዚህም የበለጠ ለመስራትና ከምን ጊዜውም በላይ በቅርበት የተሰራ መሆኑንም አመላክተዋል። ተመልካቾቻችን፣ አሁን ደግሞ ከውጭ ምንጮች ወዳገኘናቸው መረጃዎቻችን እናልፋለን። የአፍሪካ ልማት ባንክ ባለፉት 6 ዓመታት ውስጥ 180 ቢሊዮን ዶላር ኢንቨስትመንት ወደ አህጉሪቱ መሳቡን ፕሬዚዳንቱ አኳሚ አደሲና ተናገሩ። ፕሬዚዳንቱ ወደ ስልጣን ከመጡ በኋላ ስለሰሯቸው ስራዎች ከሲኤንኤን ጋር ባደረጉት ቆይታ አፍሪካ ያላትን እምቅ ሀብት በማስተዋወቅ ከዓለም ዙሪያ የተውጣጡ በርካታ ባለሀብቶችን በአፍሪካ ማሰባሰብ እንደተቻለም ገልጸዋል። ከአጋሮችና ከለጋሽ አካላት ጋር በቅርበት በመሰራቱም አፍሪካ ከቀደሙት ዓመታት በተሻለ ተጠቃሚ መሆኗን ፕሬዚዳንቱ ጠቁመዋል። የእኛ ስራ የአፍሪካን ምርትና አገልግሎት ለገበያ ማቅረባችንን ያለማቋረጥ ማረጋገጥ ነው ያሉት ፕሬዚዳንቱ አሁንም ብዙ ስራ እንደሚቀርና ባንኩ የፕሮጀክቶችን አቅም የማጎልበት ስራ መሰራት እንዳለበትም አረጋግጠዋል። ባንኩ የፖሊሲ ማሻሻያና የቁጥጥር ስራ መስራቱ ባለሀብቶች ገንዘባቸውን ኢንቨስት ማድረግ እምነት እንዲኖራቸው በማድረግ በአካባቢው ጠንካራና ትልቁን የግሉን ዘርፍ የሚደግፍ ባንክ መሆኑን ማረጋገጥ እንዲችሉ እንዳደረጋቸውም ገልጸዋል። አፍሪካን የኢንቨስትመንት መዳረሻ በማድረግ የምግብ ዋስትናን ለማረጋገጥ የሚሰራው ስራ አጋዥ ኃይል መሆኑንም ሌላኛው የባንኩ ስራ መሆኑንም ተናግረዋል። በአፍሪካ እስካሁን ያልታረሰና ለእርሻ ስራ የሚውል 65 ከመቶ የሚሆን መሬት ያለ ያሉት ፕሬዚዳንቱ በዚህም ግብርናውን ዘርፍ በማዘመን ዓለምን ለመመገብ የሚያስችል ስራ መስራት እንደሚገባም ጠቁመዋል። የጀርመን ልማት ባንክ KfW ከቱኒዚያ ወደ ጣሊያን ለሚገነባው የ200 ኪሎ ሜትር የኤሌክትሪክ ኃይል ማስተላለፊያ መስመር ዝርጋታ የ35 ሚሊዮን ዩሮ የብድር አቅርቦት ለማድረግ የሚያስችል ስምምነት ተፈራረመ። የብድር አቅርቦቱ በጥልቅ ባህር ውስጥ ለሚገነባው የኤሌክትሪክ መስመር ዝርጋታና ለተያያዥ ግንባታዎች የሚውል ሲሆን ይህ ፕሮጀክት አውሮፓን ከአፍሪካ በኃይል አቅርቦት ዘርፍ የሚያስተሳሰር እንደሆነም ተገልጿል። 600 ሜጋዋት ኃይል የመሸከም አቅም አለው የተባለው ይህ የኃይል ማስተላለፊያ መስመር በአውሮፓና በአፍሪካ መካከል በኤሌክትሪክ ንግድ በኩል የሚያስተሳስር ሲሆን በዋናነትም በከፍተኛ ደረጃ የካርበን ልቀትን የሚያስቀር ፕሮጀክት መሆኑን ተገልጿል። ከባንኩ በተጨማሪም የዓለም ባንክ፣ የአውሮፓ ኢንቨስትመንት ባንክ፣ የአውሮፓ መልሶ ግንባታና ልማት ባንክ እንዲሁም አረንጓዴ የአየር ንብረት ፈንድ ከሌሎች ለጋሾች መካከል እንደሚገኙበትም ዘገባው አመላክቷል። በተጨማሪም የአውሮፓ ህብረት ለፕሮጀክቱ በኮኔክቲንግ አውሮፓ ፋሲሊቲ በኩል የ307 ሚሊዮን ዩሮ ድጋፍ ማድረጉንም የባንክ ዘገባ አመላክቷል። ለሰዓቱ ያዝናቸው የአፍላግ ልማት የምጥን መረጃዎቻችን እነዚህን ይመስላሉ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ። ከአፍላግ ልማት የምጥን መረጃዎቻችን ተመልሰናል። ተመልካቾቻችን፣ አሁንም ፕሮግራሞቻችን እንደቀጠሉ ናቸው። በተከታይነት ወደ እናንተ የምናደርሰው ደግሞ የወቅታዊ መሰናዶ ይሆናል። የዚህ ሳምንት የወቅታዊ መሰናዷችን የኢትዮጵያ ልማት ባንክ ያለፈውን አንድ ዓመት አፈጻጸም የተመለከተ ይሆናል። እሱን ፕሮግራም ተከታትለን ዳግም ተመልሰን እንገናኛለን። ምርጫችሁን የኢትዮጵያ ልማት ባንክ ሳምንታዊ ፕሮግራም አድርጋችሁ ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። የኢትዮጵያ ልማት ባንክ ያለፉትን 5 የሪፎርም የተግባር ዓመታት ባንኩን ለኪሳራ ዳርገዋል ተብሎ በተለዩ ጉዳዮች ዙሪያ ትኩረት አድርጎ በመስራት የተለያዩ ስኬቶችን ማስመዝገብ ችሏል። የባንኩ የሥራ አመራር ቦርድ የባንኩ ማኔጅመንትና ሠራተኞች ከሚሰሯቸው ጠንካራ ሥራዎች ጎን ለጎንም የመንግሥት የልማት ድርጅቶች ይዞታና አስተዳደር፣ የኢፌድሪ የሕዝብ ተወካዮች ምክር ቤት የመንግሥት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ክትትልና ድጋፍም ለውጤቱ የራሱን አስተዋጽኦ አበርክቷል። ሁለቱ ተቋማት ወቅቱን የጠበቀ የሪፖርት አፈጻጸሙን ከመገምገም ባሻገር የባንኩን ፕሮጀክቶች በአካል በመገኘትና በመጎብኘት ድጋፍ ማድረጋቸው ለውጤት እንዲበቃ ትልቅ ድርሻ አበርክቷል። ጤና ይስጥልኝ ተመልካቾቻችን፣ በዛሬው የወቅታዊ መሰናዷችን የኢፌድሪ የሕዝብ ተወካዮች ምክር ቤት የመንግሥት የልማት ድርጅቶች ጉዳዮች ቋሚ ኮሚቴና
የመንግስት የልማት ድርጅቶች ይዞታና አስተዳደር በጋራ የልማት ድርጅቶችን የ2016 በጀት ዓመት የቅድ አፈጻጸም የገመገሙበትን ዝግጅት ወደ እናንተ እናደርሳለን። አብራችሁን ቆዩ። የኢፌዴሪ የህዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴና የመንግስት የልማት ድርጅቶች ይዞታና አስተዳደር በጋራ የ9ኙን የልማት ድርጅቶች የ2016 በጀት ዓመት የቅድ አፈጻጸም ገምግመዋል። ግምገማውን ባካሄዱበት ወቅት የኢትዮጵያ ልማት ባንክ የአንድ ዓመት የቅድ አፈጻጸሙን እንዲሁም ከኪሳራ ለመውጣትና ለሀገር ኢኮኖሚ ልማት የሚኖረውን ድርሻ ከፍ ለማድረግ በተሰሩ ስራዎች ዙሪያም ሪፖርት ቀርቧል። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው የባንኩን የበጀት ዓመቱን ሪፖርት ባቀረቡበት ወቅት እንዳሉት ባንኩ በበርካታ የፋይናንስ መለኪያዎች ከእቅድ በላይ መፈጸም ችሏል። ሪፎርሙ እቅድ አፈጻጸሙን ስንመለከት እቅዱ 7 ምሰሶዎች እንዲኖሩ 26 ስትራቴጂክ ግቦች 33 ቁልፍ የስራ አፈጻጸም አመልካቾች ወይም ኬፒአይስ የሚባል እንዲኖሩ ተደርጎ ለአምስት ዓመት የተዘጋጀ ነው የነበረው። ሰባቱ ስትራቴጂክ ምሰሶዎች ከፖሊሲ፣ ፋይናንስ፣ ኮርፖሬት ገቨርናንስ፣ የሰው ኃይል አመራር፣ ብድር አመላለስ መጠያቂነት፣ የኢንፎርሜሽን ቴክኖሎጂ አሰራርና ምክትል ስርዓቶችን መመሪያዎችን የተመለከተ ያካተተን በጣም ሰፊና በጣም ኮምፕሬሄንሲቭ የነበረ ነው። አፈጻጸሙን ስንመለከት እንግዲህ ኦፊሻል በሆነው የተበላሸ ብድር ስንመለከት 39.6 በመቶ የነበረው ያኔ በጋፕ አሰራር ማለት ነው። አሁን ሰኔ አምና ሰኔ ላይ 7.1 በመቶ ማድረስ ተችሏል። የተበላሸ ብድሩን በዘጠኝ ወር ላይ እንደምታስታውሱት ስናቀርብ 7.8 በመቶ ከፍ ብሎ ነበረ። ምክንያቱም ወደ 78 ፕሮጀክቶች የትግራይ ፕሮጀክቶች እንደገና ሪአሰስ ተደርገው ወደ ኤንፒኤል ያስገባንበት ስለነበረ ነው። ከእነሱ ውስጥ አሁን ሁለቱ ከዛ ወጥተዋል፣ ወደ 76 ወርደዋል። ነገር ግን ሌሎቹ ተከታታይ ስራዎች ስለተሰሩ አሁን እነዛም 76ቱም ተበላሽ ብድር እያሉ አሁን ያለን ኤንፒኤል በዚህ በሶስት ወር ውስጥ ወደ 6.5 በመቶ ወርዷል ማለት ነው። አሁንም ከ6 በመቶ በታች እቅድ ይዘን የነበረው እሱን ማሳካት ችለናል። ሌላው ይህንን ትሬንድ የተበላሽ የብድር የዝናብ የሚለሙ ፕሮጀክቶችን አስወጥተን ብናየው ማለት የጋምቤላ የቤኒሻንጉል ላይ ያሉትን ፕሮጀክቶች አሁን በትልቁ የኛ ጋር ያሉት የተበላሸ ብድር እሱ ነው። እሱን ስናስወጣው ምን ይመስላል? ያ ከኛ ቁጥጥር ውጭ ነው፣ የኦፕሬሽን ስራ የኦፕሬሽን ውጤትም አይደለም። ስለዚህ እሱን ብናስወጣው ምን ይመስላል ብለን ስናየው አሁን ያለን ኤንፒኤል 2.7 በመቶ ነው ማለት ነው። ይሄ ለእኛ እንደ ባንክ የተቀመጠልን ስትሬሾልድ 15 በመቶ ነው። ለልማት ባንክ ልማት ባንኮች ማለት ነው። ንግድ ባንኮች 5 በመቶ ነው። እኛ ግን ከንግድ ባንኮችን በታች አሁን ያለ ነው 2.7 በመቶ ነው ማለት ነው። ያ እነዛ 7.8 ቢሊዮን ብር ተደብቆ የነበሩትን ጨምረን በዚህ ሪፎርም ውስጥ ስላስተካከል ናቸው እነሱ በሙሉ ተስተካክለው አሁን ወደ ፓስ ስለመጡ ከ57.1 ስንጀምር ወደ 6.5 የወረድ ነው ማለት ነው። አሁን በየዘርፉ ስንመለከተው ለምሳሌ ኮርፖሬት ዘርፉ ያለን ኤንፒኤል፣ ኮርፖሬት ማለት ትልልቆች ብድሮች ማለት ነው። ትልቁም ደግሞ ገንዘብ እዛ ነው ያለው። እዛ ላይ ያለነው በሙሉ ኤንፒኤል ዝናብም ስለሌለበት እዛ ቦታ ላይ 2.1 ነው አክቹዋል ያለ አሁን ኤንፒኤል ማለት ነው። ሊዝ ፋይናንሲንግ በልዩ ሁኔታ ተዘግቶ የነበረም ነው እሱ አሁን አጠቃላይ ያለው ኤንፒኤል 1.4 መድረስ ተችሏል ማለት ነው። ይህንን የተበላሸ ብድር በኤስኤምኢስ ፕሮጀክት እና ሊዝን አጠቃላይ ደምረን ስናየው ደግሞ ሁለቱንም 4.9 ይሆናል ማለት ነው። ከዝናብ በዝናብ የሚለም ፕሮጀክቶች ስናወጣ ባንኩ እንግዲህ በየጊዜው እየተሻሻለ ከመምጣቱ የተነሳ ኤንፒኤልም እየቀነሰ በመምጣቱ የሚይዘው መጠባበቂያ እየቀነሰ ነው የመጣው። መጋቢት ላይ 4.3 ነበር፣ አምና 5.6 ነበር። አሁን ሰኔ ላይ 4.2 ቢሊዮን ወርዷል ማለት ነው። ይሄም ኤንፒኤል በመቀነሱ ምክንያት ነው። ሪተርን ኦን አሴት 2.8 ነው። በስትራቴጂክ ፕላን 2.5 ነበር የያዝነው። ስለዚህ ከስትራቴጂክ ፕላናችንም ከፍ ያለ ነው ያለው ማለት ነው።
return on capital ወይም equity የሚባለው 12.9 ነው ያለነው 3.6 ነበር strategy parameter ያዘው አሁንም በከፍተኛ gap እንዳለ ነው ማለት ነው። የባንኩ አጠቃላይ ካፒታል በርግጥ ይሄ 39.4 የሚለው ገና አፕሮፕሪቲ ያላረግናቸው ጉዳዮች ስላሉ ነው እንጂ ወደ 40.5 ነው የሚገባው። ነገር ግን በጀት አመት ተጠቃሎ እንት ስላልሆነ ያዝነው 39.4 ቢሊዮን ነው። ስለዚህ አሁን ባንኩ ወደ 40 ቢሊዮን የሚደርስ ካፒታልም እየደረሰ ነው ማለት ነው የሚያሳየው። የባንኩ ሀብት በጣም በትልቁ ሁኔታ እያደገ ነው የመጣው። አምና 157.8 ነበር፣ ዘንድሮ 182 ሆኗል። ከዚህ የሚያሳየው እንግዲህ ወደ 23 ቢሊዮን አካባቢ ጨምሯል ማለት ነው። የባንኩ ወደ 25 ቢሊዮን አካባቢ የባንኩ ሀብት ጨምሯል፣ ሊያቢሊቲውም ጨምሯል። ግን ከአሴቱ አንጻር ሲታይ ትንሽ ነው የጨመረው። ይሄ ጥሩ አፈጻጸምን ያሳያል። በተለይም አዳዲስ ብድሮችን በማጽደቅ የተበላሸ ብድር ምጣኔን በመቀነስ ብድር በማሰራጨት የልማት ባንክ ቦንድ ተሰብሳቢን በማሳደግ የትርፍ ግኝቱን በማሻሻል በበጀት ዓመቱ መልካም አፈጻጸም ማስመዝገብ መቻሉን ነው የገለጹት። በብድር አኳያ ስንመለከተው አፕሮቫሉን ስናየው ዘንድሮ 51 ቢሊዮን ነበረ እቅድ ይዘን የነበረው፣ ወደ 57.9 ቢሊዮን ነው የጸደቀው። በአጠቃላይ የብድር ማጽደቅ ማለት ነው። አምና 46.4 ነው የነበረው። ይህም ትልቅ ለውጥ ያሳየ ነው። እቅዱ ጋራ 51 57 የ13.4% አፈጻጸም ያሳያል ማለት ነው። የአምስት ዓመቱን የብድር እድገት ስናየው እንግዲህ ኢኮኖሚያችን ምን ያህል ፈጣን ዲማንድ እንዳለው የሚያሳየው በየዓመቱ በአቬሬጅ 47% ያድግ ነበር ማለት ነው። በተለይ ግብርና 84% በየዓመቱ ያድግ ነበር። አፕሮቫሉ አምራች ዘርፎ ደግሞ ኢንዱስትሪ ደግሞ 124% በዓመት እድገት ያሳይ እንደነበረ ያሳያልና ኢኮኖሚያችን በጣም ትልቅ ኢንቨስትመንት ዲማንድ እንዳለው እና ወደ ባንኩ እየመጣ እንደነበረ የሚያሳይ ነው። የኮርፖሬት ብድርን ብቻውን ለይተን ስናየው ወደ 38 ቢሊዮን ነው የጸደቀው። ያም ከቅድ አንጻር 36 አንጻር የመቶ በመቶ ተሳክቷል ማለት ነው። የኤስኤምኢስ በተመለከተ እንግዲህ ትልቁ በሀገራችን ተስፋ በተለይ ኢምፕሎይመንት ክሪኤሽን ላይ ፍትሐዊ የኢንዱስትሪ ስርጭትን በማምጣት ግብርናን በማጣፍ በኩል ኤስኤምኢስ በጣም ትልቅ ሮል ነው ያለው። እዛ ላይ ከ2.5 ቢሊዮን የነበረው በ2012 የነበረው አሁን በአመት የሚጸድቀው እንትን 27 ቢሊዮን ደርሷል። በአንድ አመት ነው አንድ አመት ላይ የጸደቀው አነስተኛና መካከለኛ ኢንተርፕራይዞች ማለት ነው። ይሄ ከእቅድ አንጻር 20.4 ይዘን ነው 27 የሆነው። ከአምና ደግሞ 11.7 ነሶ ከእጥፍ በላይ በዚህ አመት መጽደቅ ችሏል ማለት ነው። ኤስኤምኢስ ላይ በዝርዝር ስንመለከተው ግብርና እና ኢንዱስትሪ ትልቁን ድርሻ ይዛሉ። ሁሉም ከእቅድ በላይ ሲሆኑ የ135.5 ፐርሰንት ማኒፋክቸሪንግ፣ ግብርና ደግሞ 120% እድገት አሳይቷል አፈጻጸም ከእቅድ አንጻር ማለት ነው። አቨሬጅ ግሮዝንም ስንመለከተው በአመት የኤስኤምኢስ ላይ ያድግ የነበረው ለላለፉት አምስት ዓመታት በ90% 86 ማለት በ90% ነው በአመት ያድግ የነበረው እና ይሄም ትልቅ ዲማንድ እና እንትን እንደነበረ በዚህ ዘርፍ ላይ ያው ትሬኒንግም ሰጥተን ነበር እንደሚታወቀው። ስለዚህ ይህንን እንዲሁ አልፈዋሉ። ያንኑ በግራፍ ለማየት ያህል ነው። ይህ ደግሞ ስርጭቱን ለማየት ያህል ነው። የሊዝ ፋይናንሲንግ ብቻውን ከእንትኑ አንጻር ለይተን ደግሞ ስናየው ከፕሮጀክቱ ቆይተን ኤስኤምኢስ ውስጥ ሁለት ስለሚይዝ ፕሮጀክትና ሊዝ ፋይናንሲንግ፣ ሊዝ ፋይናንሲንግ ብቻውን ደግሞ 24.1 ቢሊዮን ነው ዘንድሮ የጸደቀው ማለት ነው። ይሄ ከ0.9 ወይም ደግሞ 900 ሚሊዮን አንጻር ማየት ይቻላል። በአምስት ዓመት ውስጥ ምን ያህል ለውጥ እንደመጣ በአመት ውስጥ እቅዳችን 14.4 ነው የነበረው፣ በ10 ቢሊዮን አፈጻጸሙ አድጓል ማለት ነው። የሊስ ፋይናንሲንግን በዘርፍ ስንመለከተው ግብርና ትልቁን እድገት ይዛል 28.9 በአምስት ዓመት ውስጥ። ዘንድሮ 158% አድጓል ከእቅድ አንጻር 158% ይሆናል። ማኒፋክቸር 159% ነው። አጠቃላይ የሊስ ፋይናንስ 168.2% አፈጻጸም ከእቅድ አንጻር ያሳያልና
እንደምታዩት የዩኒስ ፋይናንሲንግ አከፋፈጻጸሙ በጣም ከፍተኛ ሙድጌት ያሳየ የመጣ እንደሆነ ያሳያል። በዘርፉ ስናይ ይሄንን ያሳያል። እንግዲህ እነዚህ ማጽደቆች ናቸው። ይሄንን ማጽደቅ ወደ መሬት ለማውረድ ደግሞ ዲስፐርስመንቱ ነው ወሳኙ። ሶ ምን ያህል ዲስፐርስ ተደርጓል የሚለው ስናዩት በጣም ትልቅ መሻሻል ዘንድሮ ያሳየበት ሁኔታ ነው ያለው። እንደምታዩት የተለቀቀ ብድር አፈጻጸም በኢኮኖሚ ዘርፍ እንግዲህ የውጭ ምንዛሬ ተግዳሮትም እያለ እሱ ብዙዎችን ነገሮችን እየታገለን እያለን ቢሆን አፈጻጸማችን በጣም ትልቅ ነው። ወደ ዘንድሮ ዲስፐርስ ያደረግነው 32.4 ቢሊዮን ብር ያህል ነው ማለት ነው። ይህ ማለት ማሽነሪዎቹ ተገዝተው ወደ ስራ እንዲገቡ የተደረጉ ማለት ነው። ይሄ ትልቁን 22.3ቱን የአምራች ዘርፉ ይይዛል። ቀጥሎ 5.9 ደግሞ ፋይናንስ እና አገልግሎት ይይዛል ማለት ነው። ግብርና እንደዚሁ ቀጥሎ ያለውን ይይዛል። ይሄ የምናየው ያንን በዘርፉን የማየት ነው። ሌላው እንግዲህ ብድር ኮሌክሽን ነው። የብድር ኮሌክሽንን በተመለከተ እንግዲህ ትልቁ የባንኩን ጤንነት ለውጥ ኤንፒኤል መውደቅም ጋር ተያይዞ ከስተመሮችን ዲስፕሊን ከማድረግ አንጻር አጠቃላይ ኢኮኖሚክ ኤፊሽንሲን ከማምጣት አንጻር ትልቅ እንድምታ ያለው ነው የብድር ኮሌክሽን አፈጻጸም። እሱን በተመለከተም ዘንድሮ ጥሩ ውጤት ነው የተገኘው። በጣም ከፍተኛ ሆነ እያደገ የመጣ ነው። አምና 13.5 ቢሊዮን ነበር የሰበሰብ ነው። እቅዳችን 16 ቢሊዮን መሰብሰብ ነው የነበረው። 9 ወር ላይ የተከበረው ቋሚ ኮሚቴ እንደሚያስታውሰው ልታመጡ ትችላላችሁ ወይ የሚል ጥያቄ ተጠይቀን ነበር። አዎ ሊመጣ ይችላል ብለን ነበር። አሁን 15.9 ቢሊዮን ሰብስበናል ማለት ነው። ኦልሞስት አምጥተናል ማለት ነው ከእቅዳችን አንጻር። ሌላ አውትስታንዲንግ በተመለከተ ያው ቅድም እንደነገርኳችሁ ዲስፐርስመንቱ በጣም ከፍተኛ እድገት ያሳየ በመሆኑ 32 ቢሊዮን ኮሌክሽኑ 16 ቢሊዮን አለ። እድገቱ የአውትስታንዲንጋችን 92.2 ቢሊዮን ደርሷል፣ ያለን በጋፕ ያለን ማለት ነው። ይሄ እቅዳችንም 92 ነው የነበረው። ከአምና 72.4 አንጻር የ20 ቢሊዮን ያህል እድገት አሳይቷል ማለት ነው። ምን ሰራን? እስኪ ፕሮጀክቶችን ይሄ ሁሉ ስናደርግ ምን ያህል ፕሮጀክቶች ተቋቋሙ ባለፉት ዓመታት የሚለውን ለማየት ስንመለከት፣ ለምሳሌ 2011 ላይ ባንኩ ፋይናንስ ያደረጋቸው ቀጥታ በሪቴል ማለት ነው፣ በሪቴል ፋይናንስ ያደረጋቸው ፕሮጀክቶች ቁጥር 2500 ብቻ ነው የነበሩት። አሁን በአለፉት 5 ዓመታት በተለይ ደግሞ ባለፉት 2 ዓመታት ያለው እድገት በጣም ፈጣን ስለነበር አሁን 5648 ፕሮጀክቶችን አቋቁመናል ማለት ነው። ፋይናንስ አድርገናል አድርሰናል። በአለፈው ዓመት ብቻ በአንድ ዓመት ውስጥ 1112 ፕሮጀክቶች ወደ ስራ እንዲገቡ ተደርጓል። ይሄ በሪቴል የምንሰጠው ደግሞ በተለይ በሊዝ በካፒታሊስት ፋይናንሶች በኩል ያው እኛ ስለሆን ገንዘቡ የምንሰጣቸው እነሱንም ወደኛ ሪፖርት ያደርጋሉ። ምን ያህል ለማን እንደሰጡ እንዴት እንደሰጡ ማድረግም ስላለባቸው ባለው ሪፖርት መሰረት አሁን 1827 ፕሮጀክቶችን ፋይናንስ አድርገዋል። እነሱም በዚህ ባለፉት ዓመታት ማለት ነው። በፍጥነት እያደገ ነው የመጣው። አሁን 1827 ያህል ፕሮጀክቶችን ከኛ ተጨማሪ ማለት ነው ፋይናንስ አድርገዋል። ካፒታል ሊዝ ፋይናንሶች የሁለቱን ስንደምረው የእኛና የነሱን በባንኩ ፋይናንስ የተደረጉት ዳይሬክት እና ኢንዳይሬክት ማለት ነው አሁን 7475 ደርሷል። የአጠቃላይ ፕሮጀክቶቻችን ባለፈው በዚህ በ2016 ብቻ 1886 ፕሮጀክቶችን ወደ ስራ እንዲገቡ ተደርጓል ማለት ነው። የውጭ ምንዛሬ ፋይናንስ ምንጫችን በተመለከተ እንግዲህ አሁን ያለን በዋናነት በአገር ውስጥ የምናደርገው ቦንድ ነው። የኢትዮጵያ ልማት ባንክ ቦንድ ለኢንስቲቱሽናል ኢንቨስተርስ ነው የምንሰጠው። በአምና 24.8 ቢሊዮን ነበር። ዘንድሮ ወደ 15 ቢሊዮን አካባቢ ተሸጠን 39 ቢሊዮን ሰብስበናል። 39 ቢሊዮን ደርሷል ማለት ነው። የውጭ ምንዛሬ ግኝታችን እንግዲህ በተቻለ መጠን ፋይናንስ ድርጅቶች ጋር ጥሩ ግንኙነት አለን። እነሱም ውጤታችንን በጣም እየወደዱ ስለሆነ ለእኛ እገዛቸው ጠንከር ያለ ነው። ወደ በጀታችን ስንመጣ ኢንካም ላይ ወደ 86% ካቀር ነው እንትን አድርጋል። ነገር ግን አሁን የአንድ ወር መንዝ ስቲሜት ነው የነበረው፣ አሁን አክቹዋል ገብቷል። አሁን ኢንተረስት ኢንካማችን ወደ 9 አካባቢ ደርሷል። ሰው ትልቅ ሆኗል። ሰው ይሄ ቁጥር ይቀየራል፣ ወደ 90% አካባቢ ይደርሳል። ያው 11 ወሩ ስለሆነ ነው።
በኤክስፔንስ አንጻርም የ85% ወጫችንን ቀቅድ እንትን ብለናል ማለት ከቀድ አንጻር በበጀት አመቱ ያጋጠሙና እና ተግዳሮቶች እንግዲህ ባለፈው ብለን ያነሳነው ነው አንዱ ትልቁ ከመሬት ጋር የተያዘ ጉዳይ ነው። ኢንቨስትመንት ያለ መሬት ትርጉም የለውም። መሬት ስንል ደግሞ አንደኛ ማግኘት ነው፣ ሁለተኛ የተገኘውን እስከመጨረሻው ተበቆ ማያዝ ነው። በተለይ አንዱ ያጋጠመ ያለው ለሶስተኛ ወገን ማስተላለፍ ወይም ደግሞ ወደ መሬት ባንክ የመመለስ ችግር በጣም በሰፊው ያጋጠመን ያለ ነው። በተለይ ተወሰኑ ክልሎች ላይ ሶሱ ተነጋገርን ያለ ነው። ግን በተለይ ተከበረው ቋሚ ኮሚቴም ፔሃም ቢያግዘን ብለን የምናስበው ሁልጊዜ የምንናገረው ይሄን ነው። በዚህ በኩል ሌላ የመያዣ መብት ምዝገባ ችግር አሁንም በሰፊው ያለ ነው። በእርግጥ አንዳንድ ቦታ በጣም እየተፈታ ነው ያደረግናቸው ውይይቶች። ሌላ የሼድ የመሬት አቅርቦት ውስንነትም አለ። መሬት የማግኘት ችግር አንዱ ነው። ሌላ ከመያዣ መዝጋቢ አካላት ጋር ያሉ ተግዳሮቶችም እንደዚሁ ተደጋጋሚ ያለ ችግር ነው። ይህም እንደዚሁ እንደው የሚፈታበት ሁኔታ ቢኖር ጥሩ ነው ብለን የምናስበው ነው። መሰረተ ልማት አቅርቦት ጋር የተያዙ ችግሮች ያው መብራት፣ መንገድ አቅርቦት በወቅቱ ማግኘት ችግር ነው። የመቆራረጥም አለ። እሱ ሌላው ችግር ነው። የውጭ ምንዛሬ አቅርቦት ችግር እሱ ወሳኝ ነገር ነው። ሌላ ግን ዛሬ ምናልባት በዚህ ስብሰባ ላይ መጨረሻ ማነሳው የካፒታል ማሳደግ ጉዳይ ነው። አሁን እንግዲህ የኢኮኖሚ ሪፎርም እቅዶች ተይዘዋል። ከዚህ በኋላ በቦንድ የምንሸጥበት ወደ ካፒታል ማርኬት ሄደን ነው። ካፒታል ማርኬት ደግሞ የባንኩን ኢሜጅ እና ኮንፊደንስ የሚጠይቅ ነው። ስለዚህ እዛ ላይ ትልቁ አንዱ የሚታየው ካፒታል አቅማችን ነው፣ የሪስክ የመሸከም አቅማችን። ሰው አሁን ያለን የካፒታል ደረጃ ወደፊት ከምናስበው እንትን ጋራ ቦንዶችን በቀላሉ ለመሸጥ የሚያስችለን ብዙ ላይሆን ይችላል አቅማችን። ስለዚህ የካፒታል ኢንጀክሽን ያስፈልገናል ተጨማሪ ጠንካራ እንድንሆንና ኮንፊደንስ እንዲኖራቸው የእኛን ቦንድ የሚገዙ ወይም እኛ ላይ ኢንቨስት የሚያደርጉ አካላት በቀላሉ ሊመለስልን ይችላል የሚለውን እንትን እንዲያደርጉ የኢትዮጵያ ልማት ባንክን ካፒታል በተወሰነ ደረጃ ከፍ ቢያደርግልን ጠንካራ እና ኮንፊደንስ ኢንቨስተርስ ኮንፊደንስ እንዲኖራቸው እኛ ላይ ሊያደርግ ይችላል የሚል ነው። ልዩ ምስጋና የምናቀርበው ሁልጊዜም እንደምንለው ለተከበረው የፌዴሪ ህዝብ ተወካዮች ምክር ቤት የመንግስት ልማት ልጆት ቋሚ ኮሚቴ እንዲሁ ደግሞ ለክልል ርዕሳነ መስተዳድሮች፣ ለሁለቱም ከተማ አስተዳደሮች፣ ከፍተኛ ኃላፊዎች፣ ቢሮዎች ሁሉ በጣም ልዩ ምስጋና አለን። ይሄ ስራችን ውጤታማ ለመሆኑ ለማክሮ ኢኮኖሚ ኮሚቴውን በጣም በቅርበት እያገዘን እየጠየቅን ስለሆነ ለገንዘብ ሚኒስትር፣ ለኢትዮጵያ ብሔራዊ ባንክ እንዲሁም የመንግስት ልማት ድርጅቶች ይዞታ አስተዳደር፣ የኢንዱስትሪ ሚኒስትር፣ የስራና ክህሎት ሚኒስትርን በጣም ነው የምናመሰግነው። አመሰግናለሁ። በዕለቱ የመንግስት ልማት ድርጅቶች ይዞታና አስተዳደር የኦፕሬሽን ዘርፍ ምክትል ዋና ዳይሬክተር አቶ ትዕግስቱ አምሳሉ የ2016 በጀት ዓመት እቅድ አፈጻጸም ሪፖርት ያቀረቡ ሲሆን 9ኙ የልማት ድርጅቶች የአፈጻጸም ሪፖርታቸውን በዋና ስራ አስፈጻሚዎቻቸው በኩል አቅርበዋል። ሪፖርቱን ተከትሎም ተሳታፊዎች የተለያዩ ሀሳቦችን አንስተው ውይይት ተካሂዷል። ምናልባት አሁንም ያሉትን የልማት ድርጅቶች በስራች ያሉትን 9-10 የልማት ድርጅቶች ከነበረባቸው ስብስብ ችግር ለማውጣትና መልካም ውጤት እያሳዩ ስለሆነ ለዚህ ምስጋና ማቅረብ እፈልጋለሁ። ተበረታቶ መቀጠል አለበት የሚል አስተያየት አለኝ። በተለይ እንደ ልማት ባንክ ሊፈርሱ ከቀረቡበት ችግር ወጥተው አገርን እየታደጉ ያሉ ተቋም ፈጥሮ ማየት የሚያስደስት ነገር የለም እዚህ በላይ ማለት ነው። እና ይሄ ደግሞ የተቋሙም የመንግስት የልማት ድርጅቶች ውጤት ነው። በርካታ የጋራ ችግሮች አሉ። እነዚህ የጋራ ችግሮች በተለይም ደግሞ በመሬት ዙሪያ፣ በይዞታን መነጠቅ ዙሪያ በጣም ያማል በእውነቱ። ለህዝብ አገልግሎት እየተሰጠ እንደገና ሌላ አካል ተደርጎ ክልሎች ሌሎች የሚያደርጉት ነገር ትንሽ ቢያዩት የመማማር ስራ መስራት ያልቻልነው ለምንድን ነው? ለምሳሌ ባነሳ የልማት ባንክ ከወደቀ ተነስቶ ነው አሁን በጣም ከፍተኛ ደረጃ እያስመዘገበ ያለው እየሰራም ያለው ጥሩ ውጤት ያለው። የመማማር ስራ ያልሰራው ለምንድን ነው? ችግሩ ምንድን ነው? ወጪ ቅነሳ ላይ የተሰራው ስራ ትልቅ ነው፣ ሊበረታታ የሚገባ ነው። እኔ ወጪ ቅነሳ ላይ የሰራችው 7 ተቋማትን እንደ ህዝብ ተወካይ ሳላመሰግን አላልፍም። የመንግስት የልማት ድርጅቶች ይዞታና አስተዳደር ዋና ዳይሬክተር አቶ ሀብታሙ ኃይለ ሚካኤል የልማት ድርጅቶች የገበያ ማስፋት ስራዎችን እንዲሰሩ፣ የሀብትና የብድር አስተዳደር ውጤታማነት እንዲኖራቸው አስተዳደሩ በትኩረት እንደሚሰራ ገልጸዋል።
የልማት ድርጅቶችን ለማጠናከር በተሰራው የድጋፍና ክትትል ስራ በኪሳራ ውስጥ የነበሩ አሁን ወደ ትርፋማነት ተሸጋግረው ለሀገር ኢኮኖሚ ከፍተኛ ድርሻ እያበረከቱ እንደሚገኝም ገልጸዋል። እንደ ፒያ ምን አድርጋችኋል? ለእያንዳንዱ የልማት ድርጅት ለሚያቀርበው ጥያቄ ለሚመለከተው አካል ድጋፍ ጥያቄ እናቀርባለን፣ ውይይቶች እናደርጋለን፣ የጋራ መድረኮች እንፈጥራለን። ይሄን ለመፍታት አንዱን ከአንዱ እያስተሳሰርን ነው። ዘንድሮ የጀመርነው ጠንካራው ስራ ኢትዮጵያ ልማት ባንክ ከፍተኛ ስራ እየሰራ ነው ያለው። ትስስር ጀምረናል። ወደ ውጤት የሄዱ እየደረሱ ያሉ አሉ። ሌሎች ደግሞ ወደዛም እየተጠጉ ያሉ አሉ። ስለዚህ የትስስርና የቅንጅት ስራ አንዱ የእኛ የአስተዳደራችን ስራ ነው። የልማት ባንኮች የልማት ድርጅቶችን ማስተሳሰር፣ ኢትዮጵያ ኤሌክትሪክ እና ኢትዮጵያን ኢንጂነሪንግ ግሩፕ ይተሳሰራሉ። ልማት ባንክና ኢንጂነሪንግ ግሩፕ ይተሳሰራሉ። ኤንቪአይ እና ኢትዮጵያ ልማት ባንክ ይተሳሰራሉ። ሌሎችም እርስ በርስ ቅድሚያ ኢግልድ እና ልማት ባንክ ይተሳሰሩ እየተሰሩ ነው። ስለዚህ የቅንጅትና የትስስር ስራ እየሰራ ነው። የልማት ድርጅቶችን እያገናኘን እያወያየን የጋራ የመስክ ምልከታ እንዲደረግ በኦፕሬሽን በስርዓት ግንባታ በኩል እየተሰራ ይሄ የቅንጅት ስራ እየተሰራ ነው። ስለዚህ በዚህ መልኩ ለመደገፍ ጥረት እያደረግን ነው። ሌላውና ትልቁና ሁሉም የሚያነሳው የይዞታ ጥያቄ ነው። በጉልበት በማናለብኝነት የሚወሰዱትን እኛም በመንግስት አካል ጋር እየተነጋገርን አስፈላጊውን እንቅስቃሴ እያደረግን እንደ አጠቃላይ የሰጣችሁን ለግብአት የምንጠቀማቸውን አብዛኛውን እንጠቀማለን። እንደ ግብአት ቀጥለን በሚቀጥለው ዓመት እቅዳችንም የምንይዛቸውን በዚሁ የምንይዛቸው ይሆናል። እንደ ተግዳሮት ግን ቅድም ቀረብነው ሪፖርት ላይ ተግዳሮቶችን በደንብ ዘርዝረን አቅርበናል። በቀጣይም በእቅዳችንም የትኩረት አቅጣጫ ብለን ወደ 11-12 ነጥቦችን ዘርዝረን ቅድም አቅርበናል። የትኩረት የ2017 የትኩረት አቅጣጫችን ነው የሚሆነው። የሰጣችሁን ግብአት እንዳለን እንወስደዋለን። ዘንድሮም በተለይ የመንግስት የልማት ድርጅቶች ቋሚ ኮሚቴ በደንብ ሊጠቀሱ የሚችሉ ትልልቅ ድጋፎችን አድርጎልናል። የመጀመሪያው የመንግስት የልማት ድርጅቶችን አዋጅ በሚፈለገው መልኩ እንዲጸድቅ ከፍተኛ ድጋፍ ተደርጓል። እውነቱን ለመናገር ከሁለትም ከሶስት ጊዜ ተመላልሶ ውይይት እንዲደረግ አስተያየት እንዲሰጥበት አድርጎልናል። ይሄ ትልቅ ምስጋና የሚገባው ነው። ሁለተኛው የግዢ አዋጁ ነው። ግዢ አዋጁ ላይም ከፍተኛ ድጋፍ ነው የተደረገልን። ከዛ በተረፈ በልማት ድርጅቶችን በአካል በመጎብኘት በመመላለስ ግብረ መልሶችን በየሩብ ዓመቱ በጥንካሬም በጥረትም ያሉትን የተሰጠን ግብረ መልሶችም እኛ መልስ እያዘጋጀን እየላክን የነበረን ግንኙነት እጅግ በጣም የደገፈን ስለሆነ በዚህ አጋጣሚ ምስጋና ላቀርብ እወዳለሁ። አጠቃላይ ውይይታችንን በዚህ መልኩ ለማድረግ ያሰብነው የነበረውን ክትትል የምንቋጭበት እንዲሆን በማሰብ ስለሆነ ለነበረው ድጋፍ በራሴና በልማት ድርጅቶች እንዲሁም በፔሃ አመራር ስም ምስጋና እናቀርባለሁ። የኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ሰብሳቢ ፕሮፌሰር መሐመድ አብዶ በበኩላቸው ሁሉም ድርጅቶች በመስክ ምልከታ የተሰጧቸውን አስተያየቶች እንደ ግብዓት ተጠቅመው ለውጦች መመዝገባቸውን ጠቁመው ከዚህ የበለጠ ለመስራትና ውጤት ለማምጣት በትኩረት ሊሰሩ እንደሚገባ አስገንዝበዋል። እኛ በእኛ በኩል እያንዳንዱ ዘጠኝም ተቋማት በሌላ መንገድ አይተናል፣ ወይም በሪፖርት ግብረ መልስ ወይም በከተማ መስክ ምልከታ ወይም በጉብኝትም ወይም በከተማ ውጭም ባላቸው ተቋማት ለመጎብኘት በዚያም ብቻ በሁሉ ስለዚህ ከኛም ከኛ ማግኘት ፊድባክ ኦልሬዲ ሰጥተናል። አሁን የዛ ውጤት ነው ከእናንተ የምጠብቀው። ባለፈው የተሰጠው ነገር ምን ያህል ለውጥ ያመጣችሁበትም ካለ ከዛ ግማሹ በሩብ ዓመት ሊሆን ይችላል፣ ግማሹ ስድስት ወር ሊሆን ይችላል፣ የዘጠኝ ወር ሊሆን ይችላል። ግብረ መልስ የሰጠናቸው ኤኒዌይ ፕሮግረሱን ለማየት እድል ስለምሰጠን ጥሩ አጋጣሚ ነው። የመድረክ በጣም ስለተዘጋጀ በጣም ነው ደስ የሚል እና አንድ ነገር ባገራቀሶ እኛ የልማት ድርጅት ቋሚ ኮሚቴ ባገኘን አጋጣሚ ሁሉ እናንተ ስራ እንዲሳካ እያንዳንዱ ተቋም ስራ እንዲሳካ ባገኘን አጋጣሚ ሁሉ ባገኘን መድረክ ሁሉ የእናንተን ጉዳይ የትም ቦታ እንደምናነሳ ያረጋግጥላቸው እወዳለሁ። የትም አጋጣሚ ስናገኝ የእናንተ ጋር እናንተን ስራ ለእናንተ እንቅፋት የሚሆኑ ነገሮችን አሰራሮች የሚሆኑ ቢሮክራሲ የሚሆኑ የሚሆን ሳናነሳ ሪፖርቶቹን ያዳመጡት የቋሚ ኮሚቴው አባላት አስተያየት የሰጡ ሲሆን አስተዳደሩ እያከናወነ ያለው የክትትል ድጋፍ ተግባር መልካም እንደሆነ ከ2014 ጀምሮ ክትትል እያደረጉ መሆኑንና ስራዎች ከዓመት ዓመት ለውጥ እያሳዩ እንደሆነ
ድርጅቶቹ ሀገራችንን ከዕዳ ወደ ለውጥ የማሸጋገር ሂደት በትኩረት ይዘው እየሰሩ መሆናቸውን ለማየት ስለመቻላቸው፣ በልማት ድርጅቶች መካከል ትስስር እንዲፈጠር ትኩረት ተሰጥቶ መሰራት እንዳለበት፣ የልማት ድርጅቶች የመሬት ይዞታቸው እንዲከበር የበለጠ ተጠናክሮ መሰራት እንዳለበት፣ ወጪ ቅነሳ ላይ የተሰሩ ስራዎችም የሚያበረታቱ ስለመሆናቸውና ሌሎች ሀሳቦች ቀርበው ውይይት ተካሂዶባቸዋል። እኛም በዛሬው ወቅታዊ መሰናዷችን የኢፌዴሪ ህዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴና የመንግስት የልማት ድርጅቶች ይዞታና አስተዳደር በጋራ የልማት ድርጅቶችን የ2016 በጀት ዓመት የዕቅድ አፈጻጸም የገመገሙበትን ዝግጅት ወደ እናንተ አደረስን። በቀጣዩ ሳምንት በሌላ መሰናዶ እስከምንገናኝ ጤና ይስጥልኝ። የፕሮግራማችን ማሳረጊያ የሚሆነው እንደተለመደው ሁሉ ድራማ ነው። የዚህ ሳምንትም አዲስ ድራማ አዘጋጅተናል። እሱን ተጋበዙልን። ከድራማ በኋላ ለስንብት ዳግም ተመልሰን እንገናኛለን። በድጋሜ አብራችሁን ቆዩ። የኔ የት ምግብ አይደርስም እንዴ? አረ እየደረሰ ነው። ትንሽ ደቂቃ ብቻ። እኔ እኮ ቤቴ ባዘጋጀው ከዚህ በላይ ሰዓት አይወስድብኝም ነበር። ያዘዝከው ምግብ ነው። በየነ ብታዘዝከው እስካሁን አይቆየም ነበር። ይሄ የሆነስ እንደው ገናውን ለኔ ብቻ ነው እንዳርዳቸው አዘጋጅታቸው አብሰላቸው የምታመጡልኝ? እስከዛ ለምን የሚጠጣ ነገር አላመጣልህም? ምግብ ሳልበላ ምንም አልጠጣም፣ ይቀዘቅዘኛል። እስኪ መድረሱን ቼክ ላድርግልህ። አንተ እንደሆነ ልብ ነው የምትሰቅለው። አንድ ምግብ ለማዘጋጀት ይሄን ያህል ሰዓት? ሆ እኔ ደግሞ እንዲያው ጥሎብኝ ምንም ረሃብ የሚባል ነገር አልችልም። ረሃብ ጊዜ ይሰጣል እንደ ወንድሜ? ረሃብ ማን ይችላል ብለህ ነው? በእርግጥ ምግብ አዞ መጠበቁ ሊያሰለች ይችላል። ነገር ግን የሚያዙት ከሌላቸው የእኛ ትዕግስት ማጣት ነው የሚገርም። የሚጠጣ ነገር ምን ላምጣልክ? ግድ የለሽም፣ ትንሽ ቆይ። ይልቁን ቁጭ በይና አብረን እንብላ። የተባረከ ይሁን። ብላ። እንዴ ለማት ትግደረደሪ? እውነታውን ነው ምሳ የበላሁት። ብላ ብላ። ተይ እንጂ። እሺ አባባ ምሳ እንብላ። ልጄ የተባረከ ይሁን። አሁን ነው የበላሁት። ብላልኝ። እሺ ወንድሜ፣ የኔ ወንድም ና እስቲ ወዲህ ጠጋ በልና ምሳ እንብላ። እኔ እንኳን ትንሽ እቆያለሁ። የተባረከ ይሁን። አይሆንም ስልህ ብቻዬን መብላት በጣም ነው የምጠላው። እዛ ላይ ኢትዮጵያዊነት ደግሞ አብሮ መብላት ነው። ና ግድ የለም፣ ና ጠጋ በል እባክህ። ና ና ና ና ግድ የለም በል በል ብላ ብላ እንጂ እንዴ ብላ። እሱም ማን ብላለ? ማለት እንብላ ብዬ ብጠራ አጥንት ታነሳለህ እንዴ? እንብላ ብለህ የጠራኸኝ ልትከለክለኝ ነው እንዴ? ምን ማለት ነው? እሱን አጥንት አስቀምጥና እንጀራ እንጀራውን ብላ። ካልፈለግኩት? ካልፈለግክማ ተነስ። ወዴት ነው የምትሄደው? አስቀምጥ አልኩህ እኮ። አላስቀምጥም። ለምንድን ነው የማታስቀምጠው? ባላስቀምጥህ ያዘዝኩትን አይደለ እንዴ? አንተ ብታዘዝ። አንተ ስርዓት ያስተከበር። አንተ ሰው ልቀቀኝ እንጂ። ያዘዝኩትን አይደለ እንዴ? ነውር አይደለም? ምንድን ነው የሚለው? ሽማግሌ ማታከብሩ? ምን አይነት ሰይጣን ነው ምግብ ላይ ዱላ የሚያስነሳ? በሉ ተፈነቁት። ይሄ ማይረባ እያዩት አይደል እንዴ? በሉ በቃ እንብላ ብሎ መጥቶ አጥንት ያነሳል። አንተ ዝም በል እንዴ! አጉል ወደድ ባይ አስመሳይ። አንተ ዝም በል በእናትህ፣ ተፈነካክተሃል እንዴ? ሽማግሌ ማታከብሩ? በሉ ትገፈተሩኛለህ። በል ቁጭ በል ቁጭ በል። ይሄ የሰይጣን ነገር ነው። ምንም በሰይጣን ማመካኘት አያስፈልግም። ነው እንጂ ልጄ፣ ምግብ ላይ በስነ ስርዓት የተቀመጠውን ወንድማማቾች የሚያጣላ ምንድን ነው? ሁላችንም ኢትዮጵያውያን
እንብላ ማለታችን እንደ ባህል ቆጥረን እንብላ እንላለን። አብሮ ሊበላ የመጣውን ሰው የማባረራችን ግን ትክክለኛ የውሸት ማንነታችንን ማሳያ። አንተ ነህ እንጂ በክብር እንብላ ተብለህ ስትጠራ ማንሳት የሌለብን ያነሳ አሳዳጊ የበደለ። እንብላ ብለህ እኮ ማር ላይ የጋበዝከኝ እኮ የምበላው እንድትመርጥልኝ መሆን የለበትም። አይ ምን ነው አንድ ባለጌ ስርዓት አልባ ከፍዬ እንብላ ባልኩት ይህን ያህል ሲፈነጭብኝ ዝም ብዬ ልመለከተው ነው? የውሸት እንብላ የሚል ባህልን ማጥፋት እንዳለብህ እወቅ። ለምን ሲባል እንብላ እኮ ባህላችን እኮ። እንደሱ ከሆነማ እንብላ ያልከው ሰውዬ ከማድህ ላይ የፈለገው መርጦ እንዲበላ ፍቀድለት እያልኩ ነው ያለው። አባባ እዚህ በላይ እንግዲህ እኔ እዚህ ሰውዬ ጋር መግባባት አልችልም፣ መሄዴ ነው። እንደዚህማ መሆን የለበትም። ልጆቼ ሁለታችሁም ልክ ናችሁ። ሁለታችንማ ልክ ልንሆን አንችልም አባባ። እንብላ የሚል ባህል አለን ብሎ እንብላ ካሉ በኋላ ዱላ አንስቶ ለመማታት መጋበዝ ልክ ሊሆን አይችልም። ምን መሰላችሁ ልጆቼ፣ ኢትዮጵያዊነት ማገሩ የጠበቀ ነው፣ ስር መሰረት ያለው ማንነት። እንብላ ማለት ደግሞ ባህላችን። ይኸውልህ አባባ፣ እሱማ የውሸት ባህል ነው። የውሸት ባህል አይደለም ነው እንጂ ሁሉም ሰው እኮ እንዲህ ነው። እንብላ ሲል መቼም መጥቶ አይበላብኝም በሚል እንብላ ይላል፣ ግን ዞሮ ዞሮ ሁሉም እዛው ነው። ኢትዮጵያዊ የሆነ ሰው እንዴት ጠጥ ብሎ መጥቶ አጥንት ያነሳል? እንብላ ማለት አንዳችን ገንዘብ ሳይኖረን እኛ እየበላን ሌላኛው ሳይበላ ዝም ብሎ ማየት ባህላችን አይደለም። እኔ ያደረግኩት ይህን ነው። ታዲያ ምን አጠፋው? ወንድም ወንድሙን ጠርቶ እንብላ ማለት፣ ይህ ደግሞ ለዘመናት የቆየ ማንነታችን ነው። እና የኔስ ጥፋት ምንድን ነው? ሰው ቤት በእንግድነት የተጠራ ሰው የተሰጠውን ይበላል እንጂ በሰው ቤት አዛዥ እንደማይሆንም ሁሉ አንተም መቼም እንብላ ብለኋልና በኢትዮጵያዊ ጨዋነት አጥንቱን አንስቶ እስከሚሰጥህ መጠበቅ ነበረብህ። እውነት ብለዋል አባባ። እኔ መቼስ ከብዙ ማዕድ ላይ አንድ አጥንት ማንሳት ትልቅ ነገር ሆኖብኝ አይደለም። ይህ ወንድሜ ግን ያለንበትን የኖርንበትን ባህል ቢጥስብኝ ጊዜ እንጂ ለመጋጨትና ለመጣላት እንኳን አይደለም። በእርግጥ አባባ እኔን አክብሮ እንብላ ብሎ የጠራኝን ወንድሜ ሳላክብረው ወይም ንቄው ሳይሆን እኔ ሰርቼም ሆነ ገዝቼ መብላት ደስ የሚለኝ አጥንት ነው። አንዳንድ ሰዎች ግን እንብላ የሚሉት ለአፋቸው ብቻ ስለሆነ ነው። ይህ ወንድሜም ከእነሱ ጋር የሆነ መስሎኝ ነው እንጂ እንደዛ አስቤ አይደለም። ስለሆነም እኔ በእርሶ ፊት ለፊት እሱን ይቅርታ ጠይቀዋለሁ። አረ ችግር የለውም። ጎሽ ጎሽ ልጆቼ፣ በቃ እንዲህ ነው እንግዲህ። ግብዣውን ሙሉን የምጋብዛችሁ እኔ ነው። አረ በጭራሽ በጭራሽ በጭራሽ፣ በእውነት እኔ ነው የምጋብዘውት። በእውነት እኔ ማነሽ እህት አባቴ የማይሆነው በእውነት የማይሆነው በፍጹም በጭራሽ። ይኸው እህት ማነሽ፣ ሁለት ቅቅል ጨምሪበት። እሺ እናት፣ እሺ በኢትዮጵያ ልማት ባንክ አዘጋጅነት ላለፉት 40 ደቂቃዎች ከእናንተ ጋር ቆይታ ያደረገው የአፍላግን ልማት ፕሮግራማችን የተለያዩ መሰናዶችን ወደ እናንተ ሲያደርስ ቆይቶ ወደ ማገባደጃው ደርሷል። ፕሮግራሞቹን እያስተዋወቅናቸው ሁኔ ተመስገን መንግስቴና ቤተልሔም አሻግሬ አብረናቸው ቆይታ አድርገናል። ሳምንት በተመሳሳይ ሰዓት ሌሎች መሰናዶችን አካተን ዳግም እስከምንገናኝ ጤና ይስጥልኝ።